ተመልካቾቻችን ዛሬ የምንወያይበት ርዕስ ትዳርን ገና ያልመሰረቱ ሰዎች እንዴት አድርገው ነው ትክክለኛ የትዳር ጓደኛቸውን ማወቅ መለየት የሚችሉት? ይሄ የተለያየ እይታ የተለያየ አመለካከት የተለያየ አስተምሮት አለ እና ዛሬ በዚህ ቦታ ላይ እስቲ ጥቂትን ወያይበት እናንሸራሽረው። ስለዚህ ይህን በተመለከተ ትላልቅ እንግዶች አሉን። በትምህርታቸውም በጣም የገፉ በልምዳቸውም ደግሞ ቤተሰብን ጋብቻን በተመለከተ ብዙ ሊያስተምሩን የሚችሉ በያዙትም የስራ ድርሻና ኃላፊነት ትልቅ ቦታ ያላቸው እንግዶች አሉ። በቀጥታ እንግዶችን ራሳቸውን እንዲያስተዋውቁ ጋብዛለሁ። ወደ እነሱ ይሄዳለሁ። ማሙሻ ፈንታ ባላለው ምሰራው ፔንቴኮስታል ቴዎሎጂካል ኮሌጅ ፕሪንሲፓል እና ዛ ሌክቸረር ነኝ። በትምህርት ደረጃ የማስተርስ ዲግሪ በቴዎሎጂ አግኝቻለሁ። አግብቻለሁ ላለፉት 8 አመታት። እና 3 ልጆች አሉኝ። እኔ ስሜ ዮሴፍ ወነቱ ባላለሁ። ለ21 አመት አሜሪካን ኢንወርኩት እዛ ለ13 አመት ያህል በኤርክራፍት ዴቪሽን ፊልድ ሰራ ነበር የቆየሁት። ኢንስፔክተር ሆኜ ቺፍ ኢንስፔክተር እና ዲፓርትመንት ማናጀር ሆኜ ለ13 አመት ተሰራ ቆይቻለሁ። ከፈርስት ሌዲ ጋር ከባለቤቴ ጋር 15 አመት ይሆነናል። 3 ልጆች አሉን። ዛሬ ተጋባ ነው። ይሄን ይመስላል። እኔ ዲክስቀል ባላለሁ የዮሴፍ ቅድ ባለቤት ነኝ። እኔም ከሱ ጋር ያው አሜሪካ ነበር ለብዙ አመት ምን ኖር የነበረው። ትምህርቴንም እዛ ነው የተማርኩት። ቤተሰብ ጋር ዩኒቨርሲቲ የሚባል ዩኒቨርሲቲ ውስጥ ነው የተማርኩት። በሙያዬ ማስተማሪ ነኝ። ዛሬም ደግሞ እዚህ በመኖሬ በጣም ደስተኛ ነኝ። በኤሌመንተሪ ኤጁኬሽን ሁሉንም ያው ኤሌመንተሪ ሁሉንም ስለሚያካትት ሁሉንም ነው ማስተማር። ብዙ ጊዜ እሷ ትምህርት የሚያተኩረው ህፃን ላይ ኤሌመንተሪ ከሆነ ህፃናት ላይ ነው ማለት ነው። ዳትስ ጉድ። እንግዶቻችንን በጣም አመሰግናለሁ። በርዕሱ ዙሪያ ላለ አጭር ማብራሪያ አሁንም ወደ እነሱ እመራለሁ። እንግዲህ በርዕሳችን ላይ ትንሽ ማብራሪያ ለመስጠት ያህል ሁላችን እንደምናውቀው ትዳር ጋብቻ እንደዚሁ ተራ የሆነ የሁለት ሰዎች ግንኙነት አይደለም። ከዛ ያለፈ ነገር ነው። ትልቅ ተቋም ነው። ጋብቻ ክቡር ነው። የህብረተሰብ መሰረት፣ የቤተሰብ መሰረት፣ የመልካም አስተዳደር መሰረት፣ የሁሉ ነገር መሰረት የሚጀምረው በጋብቻ ውስጥ ነው፣ በቤተሰብ ውስጥ ነው። እና ጥሩ ቤተሰብ ካለ፣ ያልተናጋ ቤተሰብ ካለ፣ ያልተናጋ ህብረተሰብ ይኖራል፣ ያልተናጋ ነገር ይኖራል። እና የህብረተሰብ መሰረት ቤተሰብ ነው። ስለዚህ እኔ እንደማምነው እንደዚሁ በተራ ሊወሰድ አይገባም። ከጮኝነት ዘመን አንስቶ ከመተጫጨት አንስቶ እስከ መጨረሻ ድረስ እንዲሁ በዘፈቀደ የሚደረግ ሳይሆን ወይ በስሜት የሚደረግ ሳይሆን ከፍተኛ የሆነ ጥንቃቄ የሚያስፈልገው እንደሆነ ነው የማስበው። ስለዚህ ስለ እንዴት ነው የትዳር ጓደኛዬን ማወቅ የምችለው መለየት የምችለው የሚለው ረሰ ጉዳይ አጥሩ ነው፣ ወሳኝ ነው። ከዛ ነው የሚጀምረው። ጥሩ ቤተሰቦች ጥሩ ቤተሰብ የሚፈልቀው ከመጀመሪያው ከመተጫጨት አንስቶ ጥሩ የሆነ የታሰበበት ሲሆን ስለሆነ ቁጭ ብለን ማሰባችን በጣም ጥሩ ነው ብዬ አስባለሁ። እና የትዳር ጓደኛዬን እንዴት ነው የምለየው? ብዙ ጓደኞች በዙሪያ ያሉ፣ ብዙ ወንዶች፣ ብዙ ሴቶች በዙሪያ ያሉ፣ ብዙ ኦፕሽን በዙሪያ ያለ፣ ግን እንዴት ነው ሪሊ የማውቀው የወደፊት የትዳር ጓደኛዬን የትዳር ፓርትነሬን እንዴት ነው የማውቀው ለሚለው ጥያቄ እርግጥ ብዙ ማብራሪያዎች መስጠት ይቻላል። ግን እኔ እንደማስበው 1-4 ወሳኝ የሆኑ ትስስሮች መኖራቸውን ማረጋገጥ አለብን ብዬ አስባለሁ። አንደኛውን ለመግለጽ ትንሽ ይከብዳል። አንደኛውን እንደማስበው የውስጥ የስሜት ትስስር መኖሩን ቼክ ማድረግ ያስፈልጋል ብዬ አስባለሁ። እኔ እንደማምነው ትዳር ዝም ብሎ አካላዊ ስጋዊ ብቻ ሳይሆን መንፈሳዊ ኤሌመንት አለው። የሆነ የመንፈስ የውስጥ አንድነት ስላለው
የትዳር ጓደኛችንን ለመምረጥ በመናረገው ሩጫና እንድርድሪት የምናቀበት የሆነ የውስጥ የመንፈስ ክሊክ የሆነች የምትናገር የውስጥ ነገራችንን ማድመጥ በጣም አስፈላጊ ነው። በወንድ ጓደኛም በሴት ጓደኛም ውስጥ የምታበራ የውስጥ መብራት አለች ብዬ ነው አምናለሁ። በቃላት ለመግለጥ አስቸጋሪ ናት። በመለማመድ ነው የምትታወቀው። የሆነች ስሜት አለች። የሆነች አምላክ የሚያበራት በትዳር ጓደኛ ከምንቆራኛቸው ሰዎች ጋራ የምታስደነግጥ የውስጥ የምትነዝር አንዲት ነገር አለች። እሷን ቼክ ማድረግ ያስፈልጋል ብዬ አስባለሁ። ሁለተኛ አይንደማስበው የትዳር የጋብቻ ሁሉ መሰረት እውነተኛ ፍቅር ነው። ስለዚህ የእውነተኛ ፍቅር ትስስር መኖሩን ማረጋገጥ ያስፈልጋል ብዬ አስባለሁ። ለኔ እውነተኛ ፍቅር የአንድ ቤት መሰረት። ያ መሰረት ከሌለ ሌላው ነገር ሁሉ ከንቱ ነው። ትዳርን ስለ ገንዘብ፣ ትዳርን ስለ ሌሎች ውጫዊ ምክንያቶች ብቻ መግባት በጣም አደጋለሁ ብዬ ማምነው። እርግጥ እውነተኛ ፍቅር ስል በወጣቶች መካከል በልጅነታችን ወንድና ሴት ስንሆን ያለችው ያቺ የስጋ ሞቅታና ሴክሹዋል የሆነች ነገር ብቻ ማለታችን ደግሞ አይደለም። ፍቅር ከዛ ያልፋል። እውነተኛ የሆነ ፍቅር ራስን መስጠት ያለበት ነው። ራስን ለመስጠት የተዘጋጀ ነው ወይ? ለባል ማስበው ሰው ራሱን ሳክሪፊሻሊ ማለት ነው መስዋዕት አድርጎ ሊሰጠኝ የተዘጋጀ ሰው ነው ወይ? በተለይ በዚህ ጊዜ መጠንቀቅ አለብን ብዬ አስባለሁ። ሴቶችም ወንዶችም ዝም ብሎ በመውቀታ አይገባበትም። ፍቅር እውነተኛ የሆነ የፍቅር ትስስር በሁለቱም ዘንድ መኖሩን ማረጋገጥ ያስፈልጋል ብዬ አስባለሁ። ሶስተኛ የውስጥ ውበት ትስስር ያስፈልጋል ብዬ አስባለሁ። ውበት ውጫዊም ነው። ውጫዊ ውበት ግን እየከሰመ የሚመጣ ውበት ነው። ይሄን ማስቀረት አይቻልም በምንም አይነት መልኩ። ውጫዊ የሆነ የሰው ውበት እየከሰመ እየተለወጠ ይመጣል። ግን እያንዳንዱ ሰው ውስጥ የማይከስም እውነተኛ የሆነ የውስጥ ማንነት አለ እና የትዳር ጓደኛቻችንን በምንመርጥበት ጊዜ ያንን የውስጥ ማንነት ለማየት መሞከር፣ ያንን የውስጥ ማንነትና ውበት አፕሪሼት ለማድረግ መሞከር፣ ማድነቅ፣ የምናደንቀው የምንወደው የውስጥ ማንነት የውስጥ ኳሊቲ የውስጥ ውበት በውስጣችን መኖሩን ቼክ ማድረግ አለብን ብዬ አስባለሁ። ውስጡ ያለው ማንነትና ባህሪ የውስጥ ውበቱ እኔም ማደንቀው ነው ወይ? ሁለታችንን ሊያስተሳስር ይችላል ወይ የሚለውን ቼክ ማድረግ በጣም ያስፈልጋል ብዬ አስባለሁ። በአራተኛ ደረጃ ሰምራይዝ ለማድረግ በጋብቻ ህይወት ውስጥ የምንመርጣቸውን ሰዎች ቼክ በምናደርግበት ጊዜ የዓላማ ትስስር መኖሩን ማረጋገጥ ያስፈልጋል ብዬ አስባለሁ። የዓላማ ትስስር ማለት ባልየው ወደፊት ምን መሆን ነው የሚፈልገው? ዓላማው ምንድን ነው? ሚስትየዋ የምትሆነው የወደፊት የህይወቷ ዓላማ ምንድን ነው? ይሄንን አስቀድሞ ማረጋገጥ በጣም ያስፈልጋል። ያለበለዚያ ትዳር ጦር ሜዳ ይሆናል ብዬ ነው የሚመስለው። ሁለቱም አንድ አይነት ዓላማ ላይኖራቸው ይችል ይሆናል። ምናልባት አንድ አይነት መሆንም የለባቸውም። አንድ መሆን ግን መቻል ይኖርባቸዋል ብዬ በጣም አምናለሁ። ምን ማለት ነው ይሄ? እኔ ባለቤቴ በውስጤ ያለውን የኔን ዓላማ ተቀብላ ለማስፈጸም፣ ለመርዳት፣ ለማገዝ ቁርጠኝነት አላት ወይ? ይሄንን ማረጋገጥ ያስፈልጋል። እኔም ደግሞ ባለቤቴ በውስጧ የምታልመውን ዓላማዋን፣ ህልሟን ተቀብየዋለሁ ወይ? እሱንስ ለማሳካት ለመርዳት ዝግጁነት አለኝ ወይ? ይሄ የዓላማ ትስስር ነው። የቪዥን ትስስር ያስፈልጋል እንጂ ባል ወደ ግራ መሄዱን ሚስት ሳትደግፍ ብትገባበት መሳሳብ ይሆናል፣ መላላጥ ይሆናል፣ ጥላቻ ይሆናል ብዬ አስባለሁ። እና በባል ውስጥ ያለውን ዓላማ ሚስት ተቀብላ ለማስፈጸም ዝግጁነት፣ በሚስት ውስጥ ያለውን ዓላማና የወደፊት ራዕይ ባል ተቀብሎ እሱን ለማስፈጸም ያለ ቁርጠኝነትና ትስስር በዓላማ መተሳሰራቸውን ቼክ ማድረግ ያስፈልጋል ብዬ አስባለሁ። እና ሌሎች ምክንያቶች ሊኖሩ ቢችሉም ለእኔ እነኛ አራቱ በትልቁ የማያቸው ትስስሮች፣ እነሱን ማረጋገጥ፣ እነሱን ማድመቅ ያስፈልጋል ብዬ አስባለሁ። አመሰግናለሁ አቶ ማማ።